ስሜ ኤልያስ በቀለ ባላለሁ። በሙያዬ ዲዛይነር ነኝ። የተለያዩ ማሽኖችን ዲዛይን አረጋለሁ። ራሴ ካምፓኒ ላይ የድርጅቱ ማናጀር ሆኜ እያገለገልኩ እገኛለሁ። የኛ ድርጅት ኤልያስ በቀለና ጓደኞቻቸው አጠቃላይ ኢንጂነሪንግ ይባላል ስያሜያችን። እምናመርተው የግብርና ማሽነሪዎችን ነው። የተለያዩ አነስተኛ ሳይዝ ያላቸው የግብርና ማሽነሪዎችን እናመርታለን እዚሁ ሀገር ውስጥ። ለምሳሌ የጤፍ ሞቂያ ማሽን፣ የበቆሎ መፈልፈያ ማሽን፣ የስንዴ ሞቂያ ማሽን፣ የሩዝ ሞቂያ ማሽን፣ የመኖ ማቀነባበሪያ ማሽኖች፣ እንደገና ደግሞ የእህል ጎተራ፣ የትራክተር ጋሪዎች እናመርታለን። እነዚህንና መሰል ስራዎች እንሰራለን። በተጨማሪ ደግሞ በከስተመር ፍላጎት የተለያዩ ማሽኖችን ከግብርና ውጪ የሆኑ ማሽኖችንም እናመርታለን። ያው እንደሚታወቀው ሀገራችን ከፍተኛ የሆነ የዶላር ምንዛሬ እጥረት አለባት። አብዛኛውን ነገር ከትንሽ እስከ ትልቅ ከውጭ ነበር የምናስመጣው። እኛ ይህ ያንን ከውጭ የሚመጡ ነገሮችን ለማስቀረት በሙያችን አሁን ከበስተጀርባ የምታዩትን በትራክተር የሚሰራ የበቆሎ መፈልፈያ ማሽን ነው። ከፍተኛ አቅም አለው። በቀን እስከ 800 ኩንታል ድረስ የመፈልፈል አቅም አለው። ሙሉ በሙሉ ምንም ነገር ከውጭ ሳናስገባ እዚሁ ሀገር ውስጥ ያመረት ነው ማሽን ነው። በትራክተር ጉልበት ነው የሚሰራው። እንዳገኘሁት መረጃ ሀገራችን ላይ ከ8000 በላይ ትራክተሮች አሉ። ትራክተሮች ከእርሻ ውጪ ለውቂያም እንዲያገለግሉ ካረሱ በኋላ ይቆማሉ። ከዚህ ቀደም የነበረው ልምድ ለእርሻ ብቻ ነበር የሚፈለጉት። አሁን ግን እኛ ምንድነው እያደረግን ያለ ነው? ከእርሻው ጎን ለጎን የአጨዳ ወቅት ላይ ደግሞ ውቂያ እንዲሰሩ ትራክተሮቹ፣ ውቂያ ሰርተው ሲጨርሱ ደግሞ የወቁትን እህል ደግሞ ራሳቸው በትራክተር ጋሪ ጭነው እንዲያጓጉዙ፣ የትራክተር ጋሪዎችንም እንደዚህ የምታያቸውንም ደግሞ ከፍተኛ ምርት ያለባቸው አካባቢ ላይ እየገቡ አንደኛ ገበሬው የራሱን ምርት ወቅቶ በጊዜ ወደ ቤቱ ያስገባል። ሁለተኛ ደግሞ ኢንካም ጀነሬት ያደርጋል። አካባቢው ላይ ያሉ ገበሬዎችን እያስከፈለ በዚሁ ማሽን ይወቃላቸዋል። ይሄ ሁለተኛ ተጨማሪ ገቢም ያገኝለታል ማለት ነው። እንደገና ደግሞ እኛ የምናመርተውን ምርት የአንድ አመት ሙሉ ዋስትና እንሰጣቸዋለን። ከዚህ በፊት የነበረው ምንድነው? ከውጭ ያስመጥተው ስፔር ፓርትም ሊቸገሩ ይችላል። እኛ ጋር መጥተውም ስፔር ፓርት የሚጠይቁበት ሁኔታ ነበረ። ይሄን ማሽን ሲገዙ ግን የአንድ አመት ሙሉ ስፔር ፓርት መለዋወጫም ከኛ ማግኘት ይችላል። በፊት በባህላዊ ሲፈለፈል በዱላ የመቱት ምን ያሉት፣ አንደኛ በመሰበሩ ምክንያት ለምርጥ ዘር አይሆንም፣ ሁለተኛ ደግሞ ዋጋም ይቀንስባቸዋል፣ ሶስተኛ ደግሞ ዌስቴጅ፣ ያመረቱት ምርት ሙሉ ለሙሉ ወደ ቤታቸው ይዘው ታይገቡ ማሳሌ መሬት ውስጥ የሚቀር ምርት አለ። ይሄ ግን ምንድነው የሚያደርገው? አንደኛ ዜሮ ብሬኬጅ ነው፣ ምንም አይሰባብርም። እሱን በተግባር አረጋግጠናል፣ ፈትሸናል። ሁለተኛ ደግሞ ያገኙትን ምርት በጠቅላላ ወደ ቤታቸው በማዳበሪያ ጭነው ይገባሉ። ይሄ ሁሉ ከፍተኛ ይባክን የነበረውን ገንዘብ አስቀርቶላቸዋል ማለት ነው። በዚህ ምክንያት ተመራጭ ያደርገዋል ብለን እናስባለን። ሞር ፎከስ አድርገን እየሰራን ያለነው የጤፍ ማሽን ላይ ነው። ኦልሬዲ ከፍተኛ ምርት አለ። ጤፍ ደግሞ እንደሚታወቀው እኛ ሀገር የመጀመሪያችን ነው፣ የእኛ ዋና ምግባችን ነው እና ገበሬው በጠቅላላ ማለት ይቻላል አብዛኛው ገበሬ ጤፍ ነው የሚዘራው። ስለዚህ ከፍተኛ የሆነ የውቂያ ማሽን ችግር አለ። ከውጭም ጤፍ ውጭ ሀገርም በብዛት ስለሌለ የጤፍ ማሽን ከውጭ እየገባ አልነበረም። ፎከስ አድርገን ላለፉት 4 ዓመታት ጤፍ ላይ ስንሰራ ቆይተናል። በሰራነው ውጤት ምንድነው? የመጀመሪያው ማሽን ማያበጠር ማሽን ሰርተናል። ሁለተኛ የሚያበጠር ማሽን ሰርተኛል። አሁን ፋይናሌ የደረስነው አበጥሮ ጭዱን ለይቶ ንጹሃን ጤፍ የሚያወጣ ማሽን አምርተን በሀገር ውስጥ ከ68 በላይ ማሽኖችን ለገበሬዎች እያስተላለፍን እንገኛለን። ከዚህ ቀደም የዛሬ ዓመት ኤቴ የሚባል ካምፓኒ ወይም ደግሞ አግሪካልቸራል ትራንስፎርሜሽን ኢንስቲትዩት የሚባል ድርጅት አዞን ወደ 38 ማሽን ለገበሬዎች አዳርሰናል እና ይሄ ማሽን ምንድነው ትልቁ አድቫንቴጁ? አንደኛ ንጹህ ጤፍ ያወጣላቸዋል። ሁለተኛ ደግሞ 4 ቀን 5 ቀን በበሬ እየዞሩ አውድማ ላይ የሚቆዩበትን በ6 ሰዓታት ውስጥ አንድ ክምር ጨርሰው ወደ ቤታቸው ይገባሉ። ሁለተኛ ደግሞ ጭዱ ለመኖ ይፈለጋል። ለመኖ እንዲሆን ጭዱን ከትክቶ አድቅቆ ያወጣላቸዋል። ስንት ስራ ይሰራላቸዋል ማለት ነው? አንዱ ማሽን 3 ስራ ይሰራል። አንደኛ የመውቃት ስራ ይሰራል፣ ሁለተኛ የማበጠር ስራ ይሰራል፣ ሶስተኛ ደግሞ ጭድ የመከትከት ስራ ይሰራል። አንዱ ማሽን ይሄንን ሁሉ ነገር ስለሚያደርግላቸው ገበሬው ትልቅ ራስ ምታቱን ይቀንስለታል። አሁን ይሄ የጤፍ ማሽናችን አንደኛ ገበሬው ጤፍ ብቻ ላይ ዘራ ይችላል። ስንዴ፣ ገብስ፣ ማሽላ፣ ተመሳሳይ ሲሪያል ክሮፕ የሚባሉትን አዘርቶች በጠቅላላ ይወቃል። ይሄው ማሽን አንድ ማሽን በዋነኛነት የሚሰራው ጤፍ ነው ብያለው። ቀጥሎ ስንዴ ይወቁበታል።
ገብስ ይወቁበታል፣ ማሽላ ይወቁበታል፣ ሩዝ ይወቁበታል። በተጨማሪ ደግሞ አሁን ፎከስ አድርገን እየሰራን ያለነው ከጤፍ ጋር ተመሳሳይነት ያለው ዳጉሳ የሚባል እህል አለ። በአማራ ክልል በተለይ የተለመደ ነው። ይሄው የጤፍ ማሽን ዳጉሳንም እንዲወቃ አድርገን እየሰራ ነው ነው ንጹህ ዳጉሳ እንዲያወጣ አድርገን እየሰራ ነው ነው። ስለዚህ ገበሬው ይህንን አንድ ማሽን ወስዶ አምስት ሰብሎችን መውቃት ይችላል ማለት ነው። ምንድነው አምስቱን እንዴት ነው የሚወቃው ለሚለው ጥያቄ የምለዋጫ ወንፊቶች አብረን እንሰጣለን። ሞተር ደግሞ የቤንዚን ወይም ደግሞ የናፍታ ሞተር አብረን እንገጥምለታለን ለዚሁ ማሽን በሞተር የሚሰራ ስለሆነ። አሁን ደግሞ ከፍተኛ የሆነ የትራክተር እንትን አገር ውስጥ ስላለ ይሄው ጤፍ በትራክተር እንዲወቃ የትራክተር መውቂያ ማሽን እያመረትን እንገኛለን። እነዚህ አንዱ ማሽን ስድስት ሰብሎችን እንዲወቃ በተለይ የምንጠቀመው ምንድን ነው የማበጠሪያ ወንፊቶች የተለያዩ አድርገን እንገጥማለን። በተጨማሪ ደግሞ በራሱ ስለሚወቃ ሞተር እንገጥምለታለን። እንደ ከስተመሩ ፍላጎት የቤንዚን ሞተር የሚፈልግ ከሆነ የቤንዚን ሞተር እንገጥማለን። እንደገና ደግሞ የናፍጣ ከሆነ የሚጠቀመው የናፍጣ ሞተር ወይም ጄኔሬተር እንገጥምለታለን በራሱ ለሚሰራው ማሽን። አሁን ደግሞ በተጨማሪ ምን እየሰራን ነው ትራክተሩ ኖሯቸው የውቂያ ማሽን መስራት ውቂያ ስራ መስራት የሚፈልጉ አካላቶች አሉ። ኢቭን ትራክተሩ ኖሯቸው የራሳቸውን እህል መውቃት የሚፈልጉ ሰዎች ይኖራሉ። ስለዚህ ለእነሱ ምን እያደረግን ነው በትራክተር የሚሰራ የጤፍ መውቂያ ማሽን እያመረትን እንገኛለን። ባለፈው አመት ነው የጀመርነው። ጥሩ ውጤት እያመጣልን ነው። እንደገና ማሽኑንም እያሻሻል ነው ነው ንጹህ ጤፍ እያወጣ ነው። ከሞተሩ በተሻለ መልኩ ደግሞ የሞተሩ በሰዓት እስከ 3 ኩንታል ድረስ ጤፍ ይወቃል። የትራክተሩ ደግሞ በእጥፍ 6 7 ኩንታል ድረስ የትራክተሩን ጉልበት ተጠቅሞ ስለሚሰራ ንጹህ ጤፍ ወቅቶ ያወጣልናል ማለት ነው። በዚህ ደረጃ እያመረትናቸው እንገኛለን ማሽኖቹን። በዋጋ አንጻር እየሰራን ያለ ነው። አንደኛ ገበሬው ችሎ ቀጥታ የሚገዛን ከሆነ ቀጥታ ለራሱም እንሸጥለታለን። አይ እኔ አልችልም የሚል ከሆነ ደግሞ እነዚህ የህብረት ስራ ዩኒየን አበዳሪዎች አሉ። ለምሳሌ ከዚህ ቀደም ለነማን ስንሰጥ ነበር? ኦሮሚያ ፋይናንስ የሚባል ካምፓኒ ነበረ። እንደገና ደግሞ ዋሊያ ፋይናንስ የሚባል ወደ አማራ ክልል እነሱ ነበሩ። በእነሱ በኩል ጨርሰው ይመጣሉ፣ እኛ ለእነሱ እናቀርባለን። በዚህ መልኩ በብድር መውሰድ ይችላሉ። ሁለተኛ ደግሞ ከባንኮች ጋርም አስተሳስረው ባንኮቹ መጥተው ለኛ ይከፍሉናል፣ እኛ ለተጠቃሚው ማሽኑን እናስረክባለን። በዚህ መልኩ በብድር ስንሰጥ ቆይተናል። ራሱ የሚችል ከሆነ ደግሞ ቀጥታ በካሽ ለገበሬው እንሸጣለን። ዋጋችን ያው የወቅቱን የማርኬቲንግ የማቴሪያል ዋጋ ያማከለ ነው። በተቻለ መጠን ተወዶበት ገበሬው እንዳይቀርብን፣ እኛም ደግሞ አራክሰን የማይሆን ጥራት የሌለው ማሽን እንዳንሰራ ተመጣጣኝ የሆነ ዋጋ አድርገን ከአንድ አመት ዋስትና ጋር ሙሉ ለሰጠነው ማሽን የአንድ አመት ዋስትና እንሰጣለን። ማሽኑ በእኛ ችግር ካጋጠመው ሙሉ ለሙሉ ማሽኑን እስከ መቀየር ድረስ ዋስትና ሰጥተን ነው ማሽኖቹን የምናስረከበው። አዎ የጤፍ መውቂያ ማሽኖቹ በሞተር የሚሰሩት ከ220 እስከ 260 ሺህ ብር ድረስ እንደ ሞተሩ ልዩነት፣ የሞተር አቅሙ ሲጨምር ዋጋው ይጨምራል። እንደገና ደግሞ የሚጠቀመውም የናፍጣ የቤንዚል ሲሆን ዋጋቸው ስለሚለያይ በዛ ልክ ከ220 እስከ 260 ሺህ ብር እንሸጣለን። የትራክተር ሲሆን ደግሞ ከ320 እስከ 350 ድረስ እንደ አቅሙ፣ ከፍ ያለ ትራክተር ያለው ከፍ ያለ ማሽን እንሰራለን። ዝቅ ያለ ትራክተር ያለው ደግሞ ዝቅ ያለ ከትራክተሩ ሞተር ጋር መመጣጠን ስላለበት በዛ ልክ በማሽኑ አቅም ልክ የዋጋውም ልዩነት ስላለ በዛ ደረጃ እንሰራለን። የበቆሎ መፈልፈያ ማሽኖቻችን ሶስት አይነት መፈልፈያ ማሽኖች አሉን። አንደኛው አነስተኛ የምንለው የተሸለቀቀ በቆሎ የሚወቃ ማሽን ነው። እሱም በተመሳሳይ የሞተር ጉልበት ይጠቀማል። ከቦታ ቦታ ለማንቀሳቀስ ጎማ እንገጥምለታለን። በሰዓት እስከ 40 ኩንታል የመፈልፈል አቅም አለው። እሱ ከ185 እስከ 200 ሺህ ብር እንሸጧል። ቀጥሎ ከሱ ደግሞ ከፍ የሚለው ራሱ ይሸለቅቃል። ያልተሸለቀቀ በቆሎ ሰጥተው ራሱ ሸልቅቆ ራሱ አበጠረው ንጹሃን በቆሎ ያወጣል። የሞቃት አቅሙ ከ35 ኩንታል እስከ 40 ኩንታል ነው። እሱም በተመሳሳይ ከቦታ ቦታ ማጓጓዣ ጎማ እንገጥምለታለን። እሱ ደግሞ ከ230 እስከ 250 ሺህ ብር ድረስ እየሸጥ ነው እንገኛለን። በትራክተር ፒቲዮ የሚሰራ ጎማ የሌለው ተንጠልጣይ የበቆሎ መፈልፈያ ማሽንም እናመርታለን። እሱ በሰዓት ከ80 እስከ 100 ኩንታል ድረስ ይሰራል። ከፍተኛ አቅም አለው። አገር ውስጥ እንደተለመደው ባኮ ሞዴል ነው የምንለው። ሞዴሉን ከባኮ እርሻ ምርምር
ተመርቶ ይወጣኛ ኮፒ ፔስ አርገ ነው ብዜት እየሰራ ነው ያለው ማሽን ነው እሱም ከ200 ሺህ ብር እስከ 220 ሺህ ብር እየሸጥ ነው እንገኛለን ከበስተጀርባ የምታዩት ደግሞ የበቆሎ የአኩሪያተር እና የአተር ድርያዎችን የሚያወቃ ማሽን ነው የማበጠሪያ ፋኖች አሉት ያልተሸለቀቀውን በቆሎ ራሱ ሸለቀቀው ነው የሚያመርተው በትራክተር ጉልበት ነው የሚሰራው ከ70 የፈረስ ጉልበት ጀምሮ ያላቸው ትራክተሮች እስከ 127 ድረስ ይጠቀማል የሞቃት አቅሙ ከ60 እስከ 80 ኩንታል በአንድ ሰዓት በቀን እስከ 700 ኩንታል ድረስ የሞቃት አቅም አለው በብዛት የገዙን ያሉት ኢንቨስተሮች ናቸው ለኢንቨስተሮች ነው በብዛት ያቀረብን ያለ ነው ጋምቤላ ነቀምት ኦኬ የሚባል አካባቢ አምርተን ለከናቸዋል ይሄም ጋምቤላ የሚሄድ ነው ለመከላከያ ሰራዊት ፋውንዴሽን ያመረተ ነው ማሽን ነው እና በአቅሙ ከፍ ያለ ነው ከሌሎቹ ማሽን በጥራቱም በአቅሙም ከፍ ያለ ነው በሳይዙም ትልቅ ማሽን ነው አራት ጎማ ይጠቀማል ከቦታ ቦታ ለመንቆጓዝ ሲሰራም ደግሞ በዚሁ ጎማ አራት ጎማ ላይ ቆሞ ከመሬት ከፍ ብሎ ንፋስ አግኝቶ ንጹህ በቆሎ ያወጣል ማለት ነው አሁን እነዚህ ማሽኖች እናመርት ያው አልጋ ባልጋ የሆነ ነገር የለም ቻሌንጆች አሉት ከግባት ጀምሮ ግባቶችን ከመርካቶ ለቅመን አምጥተን የሚፈልገውን ቅርጽ ሰጥተናቸው እዚው አምርተን ነው ለተጠቃሚ ያደረሰን ያለ ነው ከፍተኛ ችግር የሆነብን አንደኛ ብቁ የሆነ የሰው ኃይል የለንም ምንድነው የምናደርገውኛ ሰራተኞችን እንቀጥራለን on job training በስራ ላይ ስልጠና እንሰጣቸዋለን እንዴት ማምረት እንዳለባቸው በምን አይነት መልኩ መበየድ እንዳለባቸው ስራ ብቻ ሳይሆን የሚሰሩት እዚም ደግሞ በተዘዋዋሪ ቴክኖሎጂ የለምድ ለውጥ ከኛ ይወስዳሉ ማለት ነው ያው ዜጋን ማብቃት ሀገርን ማብቃት ነው ስለዚህ ያንን ሳቤ ይዘን እነዚህ ልጆች ከኛ ብዙ ሙያ እንዲወርሱ እንደገና ደግሞ ነገ ከነጎዳ ብዙ ይጣበቃል ያልተሰራበት ዘርፍ ነው በየጊዜው አዳዲስ ፈጠራዎች ስለምንሰራ ልጆቹንም ያበቃናቸው እንደገና ደግሞ ሁለተኛ በፋይናንስም ደግሞ ራሳቸውን ችለው ከበስተጀርባቸው ያለውን ቤተሰብ ደግሞ እንዲኖሩ ያደረግን እንገኛለን እንደነገርኩ ነው ማሽኑ ኦሬዲ ትልቅ ማሽን ነው ያንዳንዱ የሚሰሩ ስራዎች ሙያተኛ ይፈልጋል ከቦዲው ጀምሮ እስከ ውስጥ ያለው ጥርሳ ጥርሶች ጀምሮ ራሱን የቻለ የሙያ ተሰሰራ አለው እነዛን ሙያ የያዙ ልጆች ያመርቱታል ቀጥሎ ደግሞ ወደ ተጠቃሚው ስታደርስ ደግሞ ወደ ተጠቃሚው የሚያደርስ አካል አለ ተጠቃሚው ጋር ከደረሰ ደግሞ ተጠቃሚው ደግሞ እሴት ሰንሰለቱን ተከትሎ ለማህበረሰቡ አገልግሎት ነው የሚሰጠው ለምሳሌ ከኛ ይሄን ማሽን ይዞ የወጣ ሰው የራሱን ወቅቶ ሲጨርስ አያስቀምጠው ማሽኑ ገንዘብ ማግኘት አለበት ገቢ ማግኘት አለበት ስለዚህ እሱም ደግሞ ተጨማሪ ኦፕሬተሮች ሰራተኞች ቀጥሮ አካባቢው ላይ የሚገኙ ገበሬዎችን በኪራይ በኩንታል ያደረገ ስራ ይሰራል በዚህ ልክ ስንሄድ ምን ያህል የስራ ተሰሰረ እንደፈጠረን ኢኮኖሚው ላይ ምን ያህል ኮንትሪቢዩሽን ተጽኖ ማምጣት እንደሚችል ለምሳሌ አንዱ ማሽን አንዱ የጤፍ ሞቂያ ማሽን አንዱ ወረዳ ላይ ገብታ እስከ 3-4 ወረዳዎችን የመሸፈን አቅም አላት 3-4 ወረዳዎች ላይ ምን ያህል ገበሬ አለ ብለስ ታስበው ብዙ ስራ ነው የምትሰራው እቺ ማሽን በተለይ በውቂያ ወቅት ብዙ ገበሬ የሚቸገረው ያጨደውን ሰብል ወቅቱ ወደ ቤት ለማስገባት ነው ብዙ ጊዜ የሚቸገረው ስለዚህ ይሄ ማሽን ሄዶ ከፍተኛ ስራ ላይ ነው የሚውለው እንደገና ደግሞ ብዙ ዜጎችም ከማሽኗ ጋር ሆነው ብዙ ስራ አደል ነው የሚፈጠረው ስለዚህ በዚህ ልክ ነው የሰራ ነው ያለ ነው ከፍተኛ ቁጥር ያለው ህዝባችን ገበሬ ነው እና የኑራችን ዘይቤ ተሳሰረው ከግብርናው ጋር ስለሆነ ግብርናው ማዘመን ራስን ማዘመን ነው ብለን እናስባለን ግብርናው በቂ ምርት አምርቶ ለተጠቃሚው ማዳረስ ይችላል ነው እኛ ጠግበን መብላት የምንችለው ስለዚህ እነዚህን የምግብ ፍላጎታችንን ለማሟላት ግብርናው ኢፌክቲቭሊ ሲሰራ ነው የምግብ ፍላጎታችን ራሳችንን የመቻላችን እንትን የሚጨምረው ብለን እናስባለን ስለዚህ ለዛ አቅማችን የቻለውን ሁሉ ጥራት ያላቸው እንደገና ደግሞ ገበሬው ከኛ ገስቶን ሌላ ኢንካም ፈጥሮ እንደገና ግብርናውን አዘምኖ እንዲሰራ ነው የምንፈልገው ሁለተኛ ደግሞ እኛ በሰራን ቁጥር አንደኛ በእውቀት የዳበረን እንመጣለን ሁለተኛ ብዙ ዜጎችን የስራ እድል እንፈጥራለን ሶስተኛ ደግሞ የምናስበው ነገር ምንድነው ጥራት ያላቸው ማሽኖች አምርተን በምስራቅ አፍሪካ ሌቭል ኤክስፖርት ማድረግ እናስባለን በዛ ደረጃ ሀገራችንን ብቻ ሳይሆን አካባቢያችንም ላይ ያሉ ታዳጊ ሀገሮችን ወደዛ ኤክስፖርት አድርገን እነዚህ ማሽኖች አስፍተን መስራት እንፈልጋለን በዛ ልክ እቅድ ይዘን እየሰራን ነው የምንገኘው ይሄንን እንትን
የሚከታተሉ ካሉ ሰፖርት ቢያደርጉን ይሄንን ስራ በስፋት ለመስራት እንፈልጋለን እና ኢንዱስትሪ ሚኒስቴር ግብርና ሚኒስቴር ከኛ ጋር ሆነው በተወሰነ ደረጃ መስራት ቢችሉ ያለንን እምቃቅም መጠቀም ብንችል ለናስባለን። ለማንኛውም ተቋም ለማንኛውም ግለሰብ በፍላጎቱ እኛ ጋር የሚገኘው ማሽን እናቀርባለን። ለምናቀርበው ማሽን ሙሉ ያንድ አመት ዋስትና እንሰጣለን። እምናመርታቸው ማሽኖች ፈትሸን እንደገና ደግሞ አጠቃቀም መመሪያ አሰልጥነን ለሚገዛን ሰው አሰልጥነን ነው እናስረክበው። ኤፌክቲቭሊ እንዲጠቀምበት ስለምንፈልግ ወስዶ እንዲሰራበት እንጂ ወስዶ እንዲጥለው ወይም እንዲያስቀምጠው አይደለም እኛ እናመርተው። የኛ እርካታ ገበሬው ከኛ ማሽን ወስዶ ነገ ጥሩ ደረጃ ላይ ደርሶ ቴንክ ዩ ሲለን ነው እኛ ሰክሰስ እንዳደረግን እናስበው እና በዛ ልክ ነው እየሰራን እንመነገኘው። ሁሉንም አይነት የሰብል ሞቂያ ማሽኖች እናመርታለን በከስተመር ፍላጎት። እንደነገርኩ ከ6 ከ7 አይነት የተለያዩ ማሽኖች ምርታለን። ፎከስ አርገን ግን ምን ሰራው ጤፍ ሞቂያ ማሽን ላይ በስፋት እየሰራን እንገኛለን። የበቆሎ መፈልፊያ ማሽን 3 አይነት በሚፈልገው መልኩ ግለሰቡ ወይም ደግሞ ድርጅት በሚፈልገው መልኩ 3 የተለያዩ አይነት ሞዴሎች አሉ። በተጨማሪ ደግሞ የስንዴ የገብስ ሞቂያ መልቲ ክሮፕ ትሬሽን የሚባል ማሽን እጃችን ላይ ይገኛል። በተጨማሪ ደግሞ የከብቶች መኖ ለምሳሌ ቾፐሮች፣ ያገዳ መከትከቻ፣ እንደገና ደግሞ ሚክሰሮች እነሱንም በትዛዝ ያመረተን እንገኛለን። ማሽን ተቸገር ያለው በተሰሩልኝ ብሎ ሐሳብ ይዘው የመጣውን ሐሳቡን ወደ ማሽን እንቀይራለን። እስከዛሬ ከሰራናቸው ማሽኖች ውስጥ ማለም የሚፈልግ ከሆነ ያለውን ማሽን እናሳየዋለን። አይ እንደዚህ እንደዚህ አይነት ማሽን ነው የምንፈልገው ካለ ግን እንደሙያችን ዲዛይነር ስለሆንን የሰዎችን ሐሳብ ወስደን ማሽን ሰርተን እናስረክባለን። መገኛችን አቃቂ ቃሊቲ መናሪያ ጀርባ ቴርሞ ኢንዱስትሪ መንደር የሚባለበት ቦታ ላይ ነው ወርክሾፓችን የሚገኘው። ማሽኖቻችን ተደራሽ ለማድረግ የተለያዩ ሶሻል ሚዲያዎችን እንጠቀማለን። ኤሊያስ ጀነራል ኢንጂነሪንግ ሚል ፕላትፎርም አለን። ቴሌግራም ላይ አራሻችን በዛ ስም መገኘት ይችላል። ሁለተኛ ደግሞ ቲክቶክ ላይ ፌስቡክ ላይ ኤሊያስ ጀነራል ኢንጂነሪንግ ሚል ፕላትፎርም አለን በዛ ማግኘት ይችላልላችሁ። ቀጥታ ደግሞ እኛን ደውላችሁ ለማግኘት ከፈለጋችሁ በ0913173234 ስልክ ቁጥራችን ነው። ተጨማሪ ደግሞ 0929440431 ስልክ ቁጥራችን ነው። በዚህ ደውላችሁ ቀጥታ እኛን ኮንታክት ማድረግ ትችላላችሁ።